ጤና ይስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት ምርጥ የክሮሰንት አሰራር ነው። እንደምትወዱት እርግጠኛ ነኝ። አሁን ወደ አሰራሩ እንሄዳለን። ክሮሰንቱን ለመስራት የሚያስፈልገን 4 ኩባያ የዳቦ ዱቄት፣ 1 ከግማሽ ኩባያ ሞቅ ያለ ወተት፣ 1 ኩባያ ቅቤ፣ 2 የሻይ ማንኪያ እርሾ፣ 1 የሾርባ ማንኪያ ስኳር እና ግማሽ የሻይ ማንኪያ ጨው ናቸው። በምናቦካበት እቃ ላይ ለብ ያለውን ወተት፣ እርሾውን፣ ስኳሩን እና ጨውን እናስገባና ኩፍ እስኪልልን ድረስ በንጹህ ጨርቅ ወይም ፎጣ ሸፍነን ለአምስት ደቂቃ ያህል ሞቅ ያለ ቦታ ላይ እናስቀምጠዋለን። እርሾ ልክ እንደዚህ ኩፍ ሲልልን ያዘጋጀነውን ዱቄት እናስገባና እሽት አድርገን እናቦከዋለን። ሊጡን በማቦካበት ሰዓት ከአንድ ኩባያ ቅቤ ላይ ሩብ ኩባያ የሚያህለውን ቅቤ አድርጌን ያቦካሁት። ሊጡን እንደዚህ ሽት አድርገን ካቦካ ነው በኋላ በንጹህ ጨርቅ ወይም ፎጣ ሸፍነን ሞቅ ያለ ቦታ ላይ እናስቀምጠዋለን። እኔ ያዘጋጀሁት ሊጥ በአንድ ሰዓት ውስጥ እንደዚህ ኩፍ ብሏል። ሊጡን ልክ እንደዚህ ጠረጴዛ ላይ ካስተካከል ነው በኋላ የቀረውን ቅቤ ሙሉ ለሙሉ ቀባዋለሁ። ከዛም ልክ እንደዚህ ሶስት ቦታ እጥፍ አድርጌ ቅቤውን ከመሃል አድርጌ በላስቲክ ሸፍኜ ለሶስት ሰዓት ያህል ፍሪጅ ውስጥ አስቀምጨዋለሁ። ሊጡን አሳድረንም መስራት እንችላለን። ሊጡን ለሶስት ሰዓት ያህል ነው ፍሪጅ ውስጥ ያስቀመጥኩት። እንደምትመለከቱት ሊጡ ፍሪጅ ውስጥም ሆኖ ኩፍ ብሏል። ካዘጋጀሁት ሊጥ ግማሹን ያህል ነው የምጠቀመው። እየቀረውን ሊጥ ከአምስት ቀን እስከ ሰባት ቀን አቆየዋለሁ ፍሪጅ ውስጥ። እድ ፍሪዘር ውስጥ ካረጋችሁት ደግሞ ከሶስት እስከ አራት ሳምንት ማቆየት ይቻላል። ሊጡን በጠረጴዛ ላይ ከዳመጥ ነው በኋላ እንደ ሊጡ ርዝመት 3 ጊዜ ወይም 4 ጊዜ አጣጥፈን ፍሪጅ ውስጥ ለ30 ደቂቃ እናስቀምጠዋለን። አሁን ደግሞ ሊጡን ቀጥ አድርገን ለመቁረጥ እንዲመቸን አድርገን እናስተካክለዋለን። አሁን ደግሞ ሊጡን ቅርጽ እናስይዘዋለን። ከጎን የተረፉትን ሊጦች በቢላ ወይም ደግሞ በፒዛ መቁረጫ አድርገን ዙሪያውን ቀጥ አድርገን እንቆርጠዋለን። አሁን ደግሞ ሊጡን 3 ማዕዘን ቅርጽ እየሰጠን እንቆራርጣቸዋለን። ከዛም ጫፋቸው ላይ ለመጠቅለል እንዲመቸን ትንሽ ትንሽ እንቆርጣቸዋለን። ሊጡን በዚህ መልኩ 8 ቦታ ከቆረጥ ነው በኋላ ከጫፍ ጀምረን እንጠቀልላቸዋለን።
ሊጡን በምንጋግርበት ትሪ ላይ ልክ እንደዚህ ካስተካከል ነው በኋላ ከላዩ ላይ እንቁላልና ወተት መትቼ ሙሉ ለሙሉ ቀብቼዋለሁ። ሊጡን ልክ እንደዚህ እንቁላልና ወተቱን በደንብ ከቀባሁት በኋላ በላስቲክ ሸፍኜ ለ30 ደቂቃ ያህል ትንሽ ኩፍ እንዲልልኝ አስቀምጨዋለሁ። ሊጡ ከ30 ደቂቃ በኋላ ይሄን ይመስላል። ቆንጆ ሆኖ ኩፍ ብሏል። አሁንም መልሼ የበጠበጥኩትን እንቁላሉንና ወተቱን ዙሪያውን ቀባዋለሁ። የምጋግርበት እቃ ወተቱና እንቁላሉ በጣም ስለፈሰሰበት ወደ ሌላ ትሪ ቀይረዋለሁ። ሊጡን በዚህ መልኩ ካስተካከል ነው በኋላ ኦቨናችንን 375 ወይም 190 አድርገን ከ15 እስከ 20 ደቂቃ ባለው ውስጥ እናበስለዋለን። ክሮሰንቱ እንደምትመለከቱት ቆንጆ ሆኖ ነው የበሰለው። ጣዕሙም ልዩ ነው የሆነው። ሞክሩት ትወዱታላችሁ። ይህን ይመስላል ምርጥ የክሮሰንት አሰራር። እንደወደዳችሁ እርግጠኛ ነኝ። አስተያየት ጥያቄ ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።